እሺ እንዴት ናችሁ ውድ የቶም ቲዩቶሪያል ተከታታዮች? ዛሬ ስለ C++ ነው ማስረዳችሁ። ባለፈው እንደነገርኳችሁ እንዴት አድርገን ፎር ሉፕን በመጠቀም የአሪትሜቲክ ሲኩዌንስ ሰም መፈለግ እንችላለን የሚለውን በሚገባ ማሳያችሁ ነው የሚሆነው። በዚህ አጋጣሚ የዚህ ቻናል አዲስ የሆናችሁ ቻናሉን ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ባለፈው እንዳሳየኋችሁ ጀስት እዚህ ጋር አዲስ ቫሪያብል ክሬት አድርጋለሁ ማለት ነው። ሰም ይባል ማለት ነው። ኢንት ሰም ኢኳል 0 ምክንያቱም መጀመሪያ ላይ ሰም ላይ ምንም አይነት ስቶሪ የሆነ ቫልዩ የለም ማለት ነው። 0 አደረኩኝ። ዘን አሁን አዲስ ቫሪያብል ክሬት አድርጋለሁ ምን ኤን ይባል። ይሄ ኤን ምንድነው እንዴት የሚያደርገው ምን ያክል ሊስት አሉ ሊስት ኦፍ ተርም የሲኩዌንሱ ምን ያክል ሊስት ኦፍ ተርም አሉ የሚለው ጀስት አሳይን ለማድረግ ነው። ኢንት ኤን አሁን እዚህ ጋር ምንድነው ጀስት ኢንተር ነው ማድረግ ከኪቦርድ ነው የምቀበለው ምን ያክል ነምበር ኦፍ ሊስት አለ የሚለው ማለት ነው። አሁን cout please enter the number of terms አሁን እዚህ ጋር just ሲን ኦፕሬሽን በመጠቀም how many number of term የሚለውን አስገባለሁ ማለት ነው። ሲን ኤን ማለት ነው። አሁን just ጨረስኩኝ ማለት ነው። ዘን ምንድነው ማድረገው ማለት ነው ቀጣይ ፎር ሉፕ ነው ክሬት ማድረገው። ባለፈው እንደነገርኳችሁ ፎር ሉፕ ውስጥ ሶስት ነገሮች አሉ ብያችኋለሁ። አንደኛው ምንድነው ኢኒሻላይዝ ታደርጋላችሁ ማለት ነው። just በአዲስ ቫሪያብል ወይ ደግሞ ፈልጋችሁ ቫሪያብል int i ለምሳሌ for instance አንድ አደርገዋለሁ ምክንያቱም ማንኛውም ሲኩዌንስ የሚጀምረው ከምንድነው ሰብስክሪፕት 1 ስለሆነ ማለት ነው። int i እኩል ነው 1 then i እስከ ምንድነው ማለት እስከ n ማለት ነው። just i to n እስከ n ድረስ ነው። ምንድነው i ፕላስ ማለት ነው። ምክንያቱም ከአንድ የተነሳው just ይጨመር ይላል ማለት ነው። አሁን ፎር ሉፕን በሚገባ ክሬት አደረኩኝ ማለት ነው። ቀጣዩ ምንድነው ማለት ነው አሁን ብዙ አይነት አሪትሜቲክ ሲኩዌንስ አለ with ዲፈረንስ ቫልዩ እና ኢኒሻል ቫልዩ ማለት ነው። that means a1 ምንለው ማለት ነው። እዚህ ጋር ምንድነው ሌላ በጣም ቀላል የሆነ ሲስተም ነው። እናንተ የፈለጋችሁትን ሲኩዌንስ ማስገባት ትችላላችሁ። ለምሳሌ እኔ አሁን አሪትሜቲክ ሲኩዌንስ ሌት int arithmetic sequence a equal with ለምሳሌ 3n-1 ወይ ደግሞ 3i-1 ለፈለጋችሁ እኔ ለምሳሌ 3i-1 አደረኩት -1 በቃ ይሄን ሲኩዌንስ ተጠቀሙኝ ማለት ነው። አሁን sum equal with sum plus a ማለት ነው። አሁን just መጀመሪያ ላይ i እኩል ነው 1 ሲሆን ምንድነው sum ይሰራል ማለት ነው። sum የa1 ዋጋ ይዛል ማለት ነው because initially sum 0 ስለሆነ ማለት ነው። sum እኩል ነው 0 plus a that means the first term of the sequence ማለት ነው። መጨረሻ ላይ ምንድነው አሁን መጨረሻ ላይ ቫልዩ ዲስፕሌይ እንዲደረግልኝ እፈልጋለሁ። ሲያዩት ለዛ the sum of the first and then n is sum ትላላችሁ ማለት ነው። እዚህ ጋር አሁን በሚገባ እንትኑ አልቋል ማለት ነው። እዚህ ጋር ግን ሰሚኮሎን ረስቻለሁ። አሁን just እዚህ ጋር the sum of the first n term is እዚህ ጋር term አንድ ነገር ልጨምርበት term is sum የሚለው just ዲስፕሌይ ይደረጋል ማለት ነው። አሁን just build in ራል በለው ማለት ነው።
ሰው እዚህ ጋር ኤረር አለ እያለኝ ነው። እዚህ ጋር እንትን ስለረሳው ነው እዚህ ጋርም አንድ ሰርቻለሁ እዚህ ጋር ሶ መጀመሪያ እሱን ሴ አውት ኦኬ I made a mistake here 3i ሳይሆን የምትሉት ታይምስ አይ ማድረግ አለባችሁ ማለት ነው። ሶስት ኩዌንሳችሁ ማለት ነው። አሁን ጀስት ራን ትሉታላችሁ ማለት ነው። አሁን ፕሊስ ኢንተር ዘ ነምበር ኦፍ ተርምስ ይላል። ለምሳሌ እኔ ከፈለኩኝ ሁለት ላስገባና ላሳያችሁ። ሁለት ላስገባና ይሄ ምንድነው የሚሰራው ማለት ነው? the sum of the first two term is 7 ይላል። አሁን እንዴት እንደሆነ ላሳያችሁ እዚህ ጋር በሚገባ ማለት ነው። ሶ the first term ስንት ነው? አይ አንድ ሲሆን ማለት ነው። ሶ 3 ባዘባ 1 3 ሲቀነስ 1 2 ማለት ነው። 2 ይሆናል። ዘን 2 ሲሆን 3 ባዘባ 2 6 ሲቀነስ 1 5 5 ሲደመር 2 7 የሚለው ጀስት እንትን ይሆንላችኋል ዲስፕሌይ ይሆንላችኋል ማለት ነው። ከፈለጋችሁ 100 ተርም አስገቡት ከፈለጋችሁ በቀላሉ ማለት ነው። 100 ተርም 100 terms ከፈለጋችሁ ሶ the sum of the first 100 term is 15050 የሚለው ጀስት ዲስፕሌይ ይደረግላችኋል ማለት ነው። ሶ ይሄም አንደኛው የፎር ሉፕ ምንድነው አፕሊኬሽን ነው ማለት ነው። ጀስት እንደዚህ አይነት ሉፕ ወይ ደግሞ ሪፒትድ የሆኑ ስቴትመንቶችን ለመስራት ጀስት ፎር ሉፕ ወይም ደግሞ ሌሎች የሉፕ አይነቶችን መጠቀም ትችላላችሁ ማለት ነው። ሶ ይህ ቪዲዮ በሚገባ እንደጠቀማችሁ ተስፋ አደርጋለሁ። ሶ ለዚህ ቻናል በድጋሚ አዲስ የሆናችሁ ቻናሉን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ሶ ቴንክ ዩ ፎር ዋቺንግ